ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ስለ አዋጁ አስፈላጊነት መቀመጫቸውን አዲስ አበባ ላደረጉት የውጭ ዲፕሎማቶች ገለጻ አድርገዋል። በገለጻቸውም የጸጥታ ስጋት እንደሌለ ሆኖም መንግስት አዋጁን የደነገገው በመደበኛ የህግ አስከባሪ አካላት አማካኝነት ያለውን አለመረጋጋት መቆጣጠር ስላልተቻለ ነው ሲሉ ተናግረዋል። የህግ ባለሙያውና ጠበቃ አቶ ተማም አባቡልኩ ሚኒስትሩ የጸጥታ ስጋት የለም ማለታቸው የአስቸኳይ ጊዜ አዋጁ ሲደነገግ በአገሪቱ አለመረጋጋት ስላለ ነው ከተባለው ጋር የሚጣረስ ነው ይላሉ። እርስ በርሱ የሚጣረል ውሸት በሆኑ እኮ የምታየው ይሄ ነው። አንድ ነገር ልንገር፣ እኔ እንደው በኢትዮጵያ ታሪክ በጣም አሳዛኝ ጉዳይ ነው ብዬ የምናገረው የህዝብን አብሮነት የሚያናጋ ነገር ነው ብሎ ነው የሚሉት። ምንድን ነው የህዝብን አብሮነት ያጋ ነገር ነው ብለህ የምትለው? ከሶማሌ ክልል 600,000 የኦሮሞ ህዝብ ሲፈናቀል አስቸኳይ ጊዜ አዋጅ ታውጇል? አልታወጀም። ይህ እኮ የሚያሳዝንህ የሚያሳፍርህም ነው። በኢትዮጵያ ኮንቴክስት ኢትዮጵያዊ አይደለም ኦሮሞ እና ምንድን ነው እዚህ ጋር መነጋገር ያለብን የሚመስልህ? ወርቅነህ በቀደም ሲያወራ ሰምተው ከሆነ ሰላም አለ አለ። ሰላም ካለ የሚያሰጋ ሰላም ካለ አስቸኳይ ጊዜ አዋጅ እኮ አታውጅም። አስቸኳይ ጊዜ አዋጅ የሚታወጀው በመደበኛ የፖሊስ አሰራር፣ የፍርድ ቤት አሰራር የማይቀለበስ ነገር ሲኖር ነው። አዋጁ ስለታወጀበት ምክንያት ዶክተር ወርቅነህ ስለሰጡት ገለጻ የዶቼ ቬሌ ተከታታዮች አስተያየቶቻቸውን ገልጸዋል። ወርቁ ፈረዳ የሚል የፌስቡክ ስም የያዘው ግለሰብ ሚኒስትሩ ያሉትን በመደገፍ አገሪቱ ላይ ያለው የፖለቲካ ቀውስ አስቸጋሪ ከሆነ አዋጁ ትክክል ነው ካለ በኋላ ስርዓተ መንግስቱ ይሆናል ብሎ ያመነበትን አዋጅ እንደ ህገ መንግስቱ የማወጅ መብት አለው ጣጣ የለውም ስልም አስተያየቱን አስፍሯል። ነብዩ ንጉሴ በተቃራኒ ሚኒስትሩ ያሉትን እርስ በርስ ይጋጫል፣ ምክንያቱም በአንድ መልክ የጸጥታ ችግር የለም እየተባለ አለመረጋጋቱን በመደበኛው የህግ አስከባሪ መቆጣጠር ስላልተቻለ ነው በማለታቸው ነው ይላል። አስተያየቶቻቸውም በድምጽ የላኩልንም አሉ። ወርቅነህ ገበየሁ የሰጠው ምላሽ ታጋቢም አይደለም። እውነተኛ ያለው የፖለቲካ ማዳሩ እንዲሰፋ አይሰጥም። ዶክተር ወርቅነህ ገበየሁ የተናገሩትን ሰምተናል። በአጠቃላይ ነገሩ ሁሉ ከፍርሃት ነው። ቢፈሩ ደግሞ አይደንቀንም። ከአስተያየት ሰጪዎች መካከል የኢትዮጵያ መንግስት የወሰደው እርምጃ ከፍርሃት የመነጨ ነው የሚሉም አሉ። የህግ ባለሙያው አቶ ተማም አባቡልኩም ተመሳሳይ አስተያየት ሰጥቶናል። ይህ የሚያሳይ ምንድን ነው የሚሆነው? ህወሓት ኢህአዴግ ህዝቡን ፈርቷል። ባይ ዘ ወይ ከዚህ በፊት በተደጋጋሚ እንደምንናገረው የህዝብ መብት ከተከበረ የዛኛው ወገን የበላይነት ቀጥ ካላለ ህዝብ መብት አይከበርም። ባይ ዘ ወይ አንደኛው ነገር ደግሞ አስተማማኝ ሰላም የሚከበረው የህግ የበላይነት ሲኖር ነው። ይሄኛው ጸጥታ ነው የሚባለው፣ ሰላም አይባልም። ሰውን በማዳፈን የምታስቀምጡ። ስለዚህ አሁን ምንድን ነው የለመዱ ጸጥ ረጭ አድርጎ ያው የመግዛቱ መንገድ ስለሆነ ያን መልሶ ለመፍጠር ነው። አሁን የወርቅነህ ንግግር እኮ ያን ነው የሚነግርህ። ሰላም አለ ይላል እሱ፣ ሌሎቹ ደግሞ አስቸኳይ ጊዜ አዋጅ ያውጃሉ። ይሄ ማለት ምንድን አብሮ የሚሄድ ነገር አይደለም። ሰላም ካለ የሚያሰጋ ጸጥታ ሁኔታ ከሌለ አስቸኳይ ጊዜ አዋጅ ለምን ታወጀ? ሁለተኛ አስቸኳይ ጊዜ አዋጅ ደግሞ መታወጅ ከነበረበት የህዝብን አብሮነት የሚያናገር የተወሰነ የህብረተሰብ ክፍል ነው ማለት ነው። በዚህ መንግስት የሚጠበቀው የተወሰኑ ሰዎች ተነኩ ተብሎ ከታወጀ ማለት ነው 600,000 የኦሮሞ ህዝብ ማያንማር የሚባል እኮ ሀገር የጄኖሳይድ የተባሉ ከዛ ያነሰሱ ተፈናቅሎ ነው ከአንድ ሀገር ወደ አንድ ሀገር። እኛ ሀገር ግን 600,000 የኦሮሞ ህዝብ ሲፈናቀል የህዝብን አብሮነት የጎዳ ነገር የለም ተብሎ ከሆነ እንግዲህ ምናልባት የምንጠረጥረው ነገር አለ። ስለዚህ ያ ከሆነ ለጥቂት ወገኖች ተብሎ ደግሞ የአስቸኳይ ጊዜ አዋጅ የሚታወጅ ከሆነ እኮ ኖርማሊ እኛ ኢትዮጵያዊ አይደለንም ማለት ነው። ዞሮ ዞሮ ከዚህ ቀደም ባልታየ መልኩ መቀመጫቸውን በአዲስ አበባ ያደረጉት ኤምባሲዎችን ጨምሮ የተለያዩ አገራት የውጭ ጉዳይ ቢሮዎች አዋጁን በተመለከተ የተሰማቸውን ስጋት እየገለጹ ነው። ለምሳሌ የጀርመን የውጭ ጉዳይ ቢሮ ትላንት ባወጣው መግለጫ አዋጁ በሲቪል መብቶች ላይ ተጽዕኖ እንዳለው ገልጿል። የዩናይትድ ስቴትስ ኤምባሲም ቅዳሜ ባወጣው መግለጫ የኢትዮጵያ መንግስት የወሰደው ውሳኔ መሰረታዊ መብቶችን በተለይም ሀሳብን በነጻ የመግለጽና የመሰብሰብ መብቶችን ስለሚገድብ አጥብቆ እንደሚቃወም ገልጸዋል። የኢትዮጵያ መንግስት በአሜሪካ ኤምባሲ መግለጫ ደስተኛ ስላልሆነ በኢትዮጵያ የአሜሪካ አምባሳደር ማብራሪያ እንዲሰጡ መጠየቁን ሪፖርተር ጋዜጣ ዘግቧል። ሰላሳ አንቀጾች እንዳሉት የተገለጸው መመሪያ እርምጃ የሚያስወስዱ ተግባራት፣ ክልከላዎች፣ የመተባበር ግዴታዎችና ይህን ተላልፎ ሲገኝ የሚወሰድ እርምጃንና እርምጃ የሚወስድ ስልጣን ስላለው አካል የያዘ ስለመሆኑ በመከላከያ ሚኒስትርና የኮማንድ ፖስቱ ሴክሬታሪያት ኃላፊ አቶ ሲራጅ ፈጌሳ መገለጹን ነው ለመንግስት ቅርበት ያላቸው መገናኛ ብዙሃን ያመለከቱት። በአዋጁ ክልከላ ከተደረገባቸው መካከልም የማንነት ጥቃት መፈጸም፣ ከሽብርተኛና ጸረ ሰላም ኃይሎች ጋር ምንም አይነት ግንኙነት ማድረግ፣ የመጓጓዣ እንቅስቃሴ ማወክ፣ የህዝብ አገልግሎትም ሆነ የንግድ ተቋማትን መዝጋት፣ በትምህርት ተቋማት አድማ ማካሄድ፣
መሰረተ ልማቶች ላይ ጥቃት ማድረስ ያልተፈቀደ ሰልፍና የአደባባይ ስብሰባዎችን ማድረግ በዋናነት ይጠቀሳሉ። ህገ መንግስቱንና ህገ መንግስታዊ ስርዓቱን የሚጣረሱ ተግባራትን በጥቅሉ እንደሚያግድ በተገለጸው ያስቸኳይ ጊዜ አዋጅ አማካኝነትም የሽብርና የነውጥ ኃይሎችን በቁጥጥር ስር መዋልና ህገ ወጥ የሰዎችና የጦር መሳሪያ ዝውውርን ባሉ ኬላዎች ሁሉ ቁጥጥር ማጠናከሩ አስፈላጊ እንደሚሆንም መገለጹ ተመልክቷል። አፈጻጸሙን በተመለከተ የወጣው መመሪያ ቁጥር 1 በመዛኙ ባለፈው አመት መስከረም ወር መጨረሻ ገደማ ተግባራዊ ተደርጎ ከነበረው ያስቸኳይ ጊዜ አዋጅ መመሪያ ጋር ተመሳሳይነት አለው። ባምቦ ዩኒቨርሲቲ መምህር የሆኑት የድረገጽ ጸሐፊ አቶ ስዩም ተሾመ ያሁኑ ያስቸኳይ ጊዜ አዋጅ በብሔራዊ ደህንነት ምክር ቤቱ ተደንግገው የነበሩ ገዳዎችን መልሶ ከማንሳቱ ውጪ ምንም የተለየ ነገር ይዞ አልመጣም ይላሉ። አሁን የታወጀው ያስቸኳይ ጊዜ አዋጅ ከወራት በፊት ታውጆ ከነበረው የብሔራዊ ደህንነት ምክር ቤት እርግጥ አዋጁ ቀድሞ ነበር፣ ግን ተግባራዊ የተደረገው በምክር ቤት ደረጃ የተቋቋመው ብሔራዊ ደህንነት ምክር ቤት እንደዚህ ያሉ ተመሳሳይ የፖለቲካዊ እንቅስቃሴዎችን እኮ ሙሉ በሙሉ የሚያግድ ነበር። በተለይ ያልተፈቀደ ስብሰባና ሰላማዊ ሰልፍ የሚለው በግልጽ በምክር ቤቱ የተከለከለ ተግባር እንደሆነ ተነግሮ ነበር። ሆኖም ግን ባለፉት ወራት እንዲሁም ሰሞኑን እንደተመለከትነው ከፍተኛ ህዝባዊ ተቃውሞና ሰልፍ ሲካሄድ ነበረ። አሁንም በአማራ ክልል ተመሳሳይ ተቃውሞ እየተካሄደ ያለበት ሁኔታ ነው ያለው እና ይሄ አዲሱ አስቸኳይ ጊዜ አዋጅ ምን የተለየ ነገር ይዞ መጣ ብለን ብንል ምንም የተለየ ነገር ይዞ አልመጣም። እንዲህ ያለው አዋጅም በህዝብ መብትና የሀገር ኢኮኖሚ ላይ ከሚያሳድረው ተጽዕኖ በተጨማሪ በዋናነት በመንግስት ላይ የሚያደርሰው አፍራሽ ተጽዕኖ እንደሚበረታም አመልክተዋል። የህግ ባለሙያው አቶ ተማማ አባቡልጉ በበኩላቸው የህጉ ባለ 30 አንቀጽ መሆን በራሱ ያልተለመደ እንደሆነ ያብራራሉ። አስቸኳይ ጊዜ አንደኛው መውጣት ያለበት የአስቸኳይ ጊዜ ሁኔታ መኖር አለበት። የአስቸኳይ ጊዜ ሁኔታ ማለት ደግሞ በተለመደው የህግ የማስከበር መልክ በፖሊስ በፍርድ ቤት እና እነዚህ የፍትህ አካላት በሚባሉት ሊሰራ የማይችል ሁኔታ ሲያጋጥም ነው። ኢትዮጵያ ህገ መንግስት ላይም አለ፣ በዓለም አቀፍ መርሆችም ላይ የተደነገገ ነው ይሄ እንጂ በዓለም ታሪክም 30 አንቀጽ ያለው አስቸኳይ ጊዜ አዋጅ እኔ ኖሮም ያውቃል ብዬ አላስብም። በእውነት 30 አንቀጽ እኮ ማለት አገረ መተዳደሪያ ህግ ነው። አንደኛው በአሁን ባለው ሁኔታ አስቸኳይ ጊዜ አዋጅ ማወጅ የሚያስፈልግበት ሁኔታ የለም። ለምሳሌ 600,000 ኦሮሞ ተፈናቃዮች ከሶማሌ በተፈናቀሉበት ጊዜ አልወጣም አዋጅ። ያንን መውጣት ያለበት ትናንትና ወርቅነህ ገበየሁ አገሪቷ ውስጥ አስጊ ሰላም የለም እያለ ነበረ። ይሄ እየተባለ አስቸኳይ ጊዜ አዋጅ በደንገቡ ያውም ደግሞ ምንም መብት ሳያስቀር ይሄ እኮ ባይዘው በወታደራዊ አገዛዝ ስር አገሪቷን የማግባት አስተዳደር ነው የታወጀው። በአስቸኳይ ጊዜ አዋጁ የአፈጻጸም መመሪያ መሰረት መረጃን በፍጥነት ለህብረተሰቡ ማዳረስን በተመለከተም ከጸጥታ ጉዳይ ጋር ተያይዞ በክልልም ሆነ በፌዴራል ደረጃ ከኮማንድ ፖስቱ ውጪ መግለጫ መስጠት መከልከሉ አቶ ስዩም የክልሎችን ስልጣን እንደሚጋፋ ነው የሚያስረዱት። እንግዲህ ይሄ የክልሎችን ራስን በራስ የማስተዳደር መብት ሙሉ በሙሉ የሚንድ ነው። ህገ መንግስቱን ሙሉ በሙሉ የሚንድ ነው። ምክንያቱም እያንዳንዱ ክልል ራሱን በራሱ የማስተዳደር መብት አለው። የክልሉ ኮሚኒኬሽን ቢሮዎች በክልላቸው ህዝብና መንግስት ጉዳይ ላይ ቅድሚያ ተጠያቂ ናቸው። ለህዝቡ መረጃን የማድረስ የክልሉ መንግስት ስራና አጠቃላይ ሁኔታ የማሳወቅ የመግለጽ ግዴታና ኃላፊነት አለባቸው። በክልል ደረጃ ያሉ የኮሚኒኬሽን ቢሮዎች መረጃ እንዳይሰጡ ማገዱ በራሱ የህዝቡን መረጃ የማግኘት መብት ነው የሚነፍገው። ሁለተኛ የክልሉን ራሱን በራሱ የማስተዳደር መብት ነው የሚያሳጣው። ጠበቃ ተማምም እንዲሁ ለህዝብ ምንም አይነት መብት የማይተው ነው ብለውታል። አሁን እንግዲህ አስቸኳይ ጊዜ አዋጁ የታወጀው በነ ኦፒዲዮ ላይ ነው ማለት ነው። የክልል አስተዳደሮቹ እና የክልል የሚዲያና የመንግስት አካላት ፌዴራል መንግስቱ ወይም ህወሓት ኢህአዴግ ከሚፈልገው ውጭ እየሰሩ እነሱንም አፍኖ ነገሮቹን እንግዲህ ወደ 1967 አስተዳደር በመለስ አካሄድ ነው። ይሄ ፍጹም ህገወጥና በኢትዮጵያ ህዝብ መብት በኢትዮጵያ ህዝብ ነጻነት ላይ የታወጀ አዋጅ ነው እና ይሄ አጠቃላይ ወታደራዊ አገዛዝ ስር አገሪቱን ያገባ ኢትዮጵያ ወደ ጨለማ ዘመን የመለሰ የድንቁርና ስራ ነው እየተሰራ ያለው። የአስቸኳይ ጊዜ አዋጁ እንደ ከዚህ ቀደም ሁሉ የሰዓት እላፊ ገደብን ያደረገ ሲሆን በዚህ ረገድም የመሰረተ ልማት፣ የኢንቨስትመንት አውታሮችና መሰል ተቋማት አካባቢ ኮማንድ ፖስቱ ከፈቀደው ሰዓትና ገደብ